السلام عليكم ورحمة الله وبركاته. ودنا يتكبراتشو في تشانالي بيتسابوش انديناتشو اندمنالاتشو اندمسانبتاتشو. ያው እንግዲህ ዛሬ የመጣሁት ለደስታ ነው። በጣም ደስ ብሎኛል እውነት ለመናገር ማለት ነው። እና በጣም ስራ ላይ ነበርኩኝ የምሬ ማለት ነው። ስመጣ ግን ያው ደስ የሚል ነገር ነው ያየሁት ማለት ነው። እና በዛ አጋጣሚ ሀያት ዩቱብን ሁላችሁም ታውቋታላችሁ። በጣም የዋህ ሩህሩህ፣ በቃ ምን ብዬ ልንገራችሁ፣ የምሬን ይለይባታል። በቃ ምንም ነገር ውስጧ እንደሌለ ማለት ነው። እኔ ያለ ምንም ማስመሰል ማለት ነው ወላይ ለአዚም። በነገራችን ላይ አንዳንድ ጊዜ እንደዚህ ሳቂተኛ ሰዎች ወይም ደግሞ በጣም የሚስቁ እውነታን የሚናገሩ ሰዎች ማለት ነው ወላሂ ውስጣቸው ንጹህ ነው። ለምሳሌ አንዳንድ ሰው ዝም ብሎ ግን በዝምታ ብዙ ነገር ሊኖር ይችላል። ያማ ላይ ግን ለእኔ ጀግና፣ ለእኔ እውነቴን ነው የምላችሁ። እኔ በነገራችን ላይ የሆነ ማለት ድሮ ምለዋለሁ ማለት ነው እንደዚህ አርቲስት ምናምን አድናቂ አይደለሁም፣ ወላሂ እውነቴን ነው። ለእኔ ጀግና የአረብ ሀገር ሴት ነው ማለት ነው። እና ሀዩ ጀግና ነች፣ ትችያለሽ፣ ትልቅ ቦታ ትደርሻለሽ። እውነቴን ነው ምላችሁ። እኔ ብዙ ዩቱበሮች አይቻለሁ፣ ትልልቅ ዩቱበሮች አሉ ብዙ ማለት ነው። መቼም ሚዲያ መቼም ሶሻል ሚዲያ ሁላችንም እንደምናየው መጥፎንም ጥሩንም ያሳየናል። ይሄ አይን መቼም አላይም አይልም፣ ጆሮም አልሰማም አይልም። እና እውነት ለመናገር ሀያት በጣም ይዋሌ ናት፣ ወላሂ ለአዚም ማለት ነው። እኔ በራሴ ስላየዋ ነው። በነገራችን ላይ እኔ ማለት ማቃት ቆይቻለሁኝ፣ ግን አሁን ራሱ በቀደምለት ማለት ነው በውስጥ ገብታ ስትመክረኝ ነበረ፣ ሀዩ የዋህነት አታብዣ፣ አንቺ ልክ እንደ እኔ የዋህነች ምናምን ትለኛለች። ወላሂ ነው የምላችሁ ማለት ነው። እና ሀያት ማለት እኔ ቃላት የለኝም በቃ የምገልጽባት ማለት ነው። ሙሉ ሰው ናት። እናም የኔ ቆንጆ ምን ለማለት ፈልጌ ነው፣ ትልቅ ቦታ ትደርሻለሽ፣ ጎበዝ ነሽ፣ ጀግና ነሽ። እውነት ለእኛ አንቺ አርአያችን ነሽ ማለት ነው። እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ትልቅ ቦታ ትደርሻለሽ፣ ከዚህም በላይ እንዴ። ይቺ እኮ በጣም ቀላል ናት ማለት እውነት ለመናገር ማለት ነው። እንደዛ አረብ ቤት ሆና ስራ ይበዛባታል። የምትሰራው ሹጋ ቤት አይደለም፣ ሶስት ዶር ነው የምትሰራው ምናምን። እኔ እንጃ አንድን ሰው ማለት ነው ለእናንተ ስላረገላችሁ ስላላረገላችሁ አጠብቁ። እውነቴን ነው የምላችሁ። በቃ ያንን ሰው በሆነ ነገር እኔ አንድን ሰው ጥሩ ነው ብዬ ለማንበብ ግዴታ ለእኔ ስላረገልኝ ስላላረገልኝ አይደለም። ወላሂ ላዚም እኔ ሀያትን በብዙ ነገር ታዝቢያታለሁ። ትንንሽ ዩቱበሮችን ታበረታታለች። እንዴት ልል አን ለምሳሌ እሷ በቃ ትልቅ ዩቱበር ትባላለች። እንደውም ለእኛ ትልቃችን ናት ማለት ነው። ግን እንደዚህ ማለት መንቀባረር የሚባል ነገር የለም ምናምን እንዲህ ብዬ ልንገራችሁ፣ በጣም ብዙ ማለት ነው። እኔ ስለ እሷ አውርቼም አልዘልቀውም እና ማለት ነው ምን ለማለት ፈልጌ ነው፣ ሀዩዬ እንኳን ደስ ያለሽ የኔ ቆንጆ። ከዚህ በላይ 3 ሚሊዮን ትደርሻለሽ የኔ ቆንጆ። አንቺ ጀግና ነሽ፣ አንቺ ቆንጆ ነሽ ማለት ነው። እና ምን እንደምላችሁ አልዘልቅም። በቃ ግን ደስታዬ መቆጣጠር አልቻልኩም። የምር ማለት ነው ልብስ እየተኮስኩ ነበር እና በቃ ልብሱን ትቼው እንዴት አድርጌ ስራ ለማስ